በስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ዳዊት መዝሙር መዝሙረ ዳዊት መዝሙር ምዕራፍ 16 አቤቱ ጽድቄን ስማ ጩኸቴንም አድምጥ፣ በተንኮለኛም ከንፈር ያልሆነ ጸሎቴ አድምጥ። ፍርዴ ከፊትን ይወጣ ዓይኖችንም በቅንነትን ይዩ። ልቤንም ፈተንከው በሌሊት ጎበኘኸው፣ ፈተንከኝ ምንም አላገኘህብኝም። የሰውን ሥራ አፌ እንዳይናገር ፈቃዴ ነው። ስለ ከንፈሮቼ ቃል ጭንቅን የሆነ መንገዶችንም ጠበቅሁ። እግሮችን እንዳይናወጡ አረማመዴን በመንገድህን አጸናህ። አቤቱ ሰምተኸኛልና ወደ አንተ ጠራሁ፣ ጆሮህንም ወደ እኔ አዘንብል። ቃሌን ስማ። የሚያምንብህን ከሚቃወሙ በቀኝህን የምታድናቸው ቸርነትን ድንቅ አድርገህ ግለጠው። እንደ ዓይን ብሌን ጠበቅኸኝ፣ ከክንፎችንም ጥላ ሰወርከኝ። ከሚያስጨንቁኝ ከኃጢአተኞቹ ነፍሴንም ከሚከቧትን ጠላቶቼ አንጀታቸውንም ቋጠሩ፣ በአፋቸው ትዕቢትን ተናገሩ። አሁንም እርምጃችን ከበቡ፣ ዓይኖቻቸውንም ወደ ምድር ዝቅ ዝቅ አደረጉ። እነርሱ ጥንቃቄን የሚያደናቅፍ አንበሳ ሽጉጡንም እንደሚኖር እንደ አንበሳ ድልብ ናቸው። አቤቱ ተነስ፣ ቀድመህ ወደ ታች ጣለው። ነፍሴን ከኃጢአተኛ በሰይፍንም አድናት። አቤቱ ከሰዎችን እድል ፋንታቸው በሕይወታቸው ከሆነችው ከዚህ ዓለም ሰዎችን በእጅህን አድነኝ። ከሰወርከው መዝገብህንም ሆዳቸውንም አጠገብህ። ልጆቻቸው ብዙ ናቸው፣ የተረፈችውንም ለሕፃናታቸው ያተርፋሉ። እኔ ግን በጽድቅህንም ፊትንም አያለው፣ ክብርህንም ሳይ እጠግባለሁ። መዝሙር ምዕራፍ 17 አቤቱ ጉልበቴ ሆይ እወድሃለሁ። እግዚአብሔር አላቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱንም የምተማመንበትን ረዳቴ፣ መታመኛዬና የመድህንነቴ ቀንድ መጠጊያዬ ነው። እግዚአብሔር እጠራለሁ፣ ከጠላቶቼንም እድናለሁ። የሞት ጦር ያዘኝ፣ የአመፃ ፈሳሽም አወከኝ። የሲኦል ጦር ከበበኝ፣ የሞት ወጥመድም ደረሰብኝ። በጭንቀቴ ጊዜ እግዚአብሔር ጠራሁት፣ ወደ አምላኬ ጮኽሁኝ፣ ከመቅደሱም ቃሌ ሰማኝ። ጩኸቴንም በፊቱ እንደ ዶሮ ገባ። ምድርህንም ተንቀጠቀጠች ተናወጠች፣ የተራራዎችንም መሠረቶቿ ተነቃቀሉ። እግዚአብሔርም ተቆጥቶአልና ተንቀጠቀጡ። ከቁጣው ጢስ ወጣ፣ ከፊቱንም የሚባላ እሳትን ነደደ፣ ፈሐምም ከእርሱ በራ። ሰማዮቹን ዝቅ ዝቅ አደረገ፣ ወረደም፣ ጨለማ ከእግሩ በታች ነበረ። በኪሩቤል ላይ ተቀምጦ በረረ፣ በነፋስም ክንፍን በረረ። መሰወሪያውንም ጨለማ አደረገ፣ በዙሪያውንም ድንኳኑ በደመናትን ውስጥን የጨለማ ውሃ ነበረ። በፊቱ ካለው ብርሃን የተነሳ ደመናትና በረዶ የእሳትን ፈሐም አለፈ። እግዚአብሔርም ከሰማያትን አንጐደጐደ፣ ልዑል ቃሉ ሰጠ። ፍላጻውንም ላከ፣ በተናቸውንም፣ መብረቆቶችንም አበዛ፣ አወካቸውንም። አቤቱ ከዘለፋህን ከመዓትንም መንፈስን
እስትንፋስን የተነሳ የውሃዎቹን ምንጮችን ታዩ። የዓለም መሰረቶችንም ተገለጡ። ከላይ ሰደደ ወሰደኝም፣ ከብዙ ውሃዎችንም አወጣኝ። ከብርቱዎችንም ጠላቶቼ ከሚጠሉኝም አዳነኝ። በርትቶብኝ ነበርና በመከራዬ ቀን ደረሰብኝ። እግዚአብሔር ግን ደጋፌ ሆነ፣ ወደ ሰፊ ስፍራውንም አወጣኝ። ወዶኛልና አዳነኝ። እግዚአብሔር እንደ ጽድቄ ይከፍለኛል፣ እንደ እጄ ንጽሕና ይመልስልኛል። የእግዚአብሔር መንገድ ጠብቄአለሁና በአምላኬ አልመፀንሁም። ፍርዱ ሁሉ በፊቴ ነበርና ሥርዓቱንም ከፊቴ አላረቅሁም። በእርሱ ዘንድን ቅን ነበርሁኝ፣ ከኃጢአቴንም ተጠበቅሁኝ። እግዚአብሔር እንደ ጽድቄ እንደ እጄንም ንጽሕና በዓይኖቹ ፊትን መለሰልኝ። ከቸር ሰው ጋራ ቸር ሁነህ ተገኝ፣ ከቅን ሰው ጋራ ቅን ሁነህ ትገኛለህ። ከንጹሕ ጋራ ንጹሕ ሁነህ ትገኛለህ፣ ከጠማማ ጋራ ጠማማ ሁነህ ትገኛለህ። አንተ የተጠጋኸውን ሕዝብ ታድናለህ፣ የትዕቢተኞችንም ዓይን ግን ታዋርዳለህ። አንተ መብራቴን ታበራለህ። እግዚአብሔር አምላኬ በጨለማ ያበራል። ባንተ ከጥፋትን እድናለሁ፣ በአምላኬ ቅጥሩን እዘላለሁ። የአምላኬ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ ነው። በእርሱ ለሚታመኑትን ሁሉ ጋሻ ነው። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችን በቀር እግዚአብሔር ማን ነው? ኃይልን የሚያስታጥቀኝ መንገዴ የሚያቀና እግሮቼንም እንደ ብሮም እግሮቹ የሚያበረታ ከኮረብታዎችንም የሚያቆመኝ እግዚአብሔር ነው። እጆቼ ሰልፍን ያስተምራል፣ በክንዴንም የናሱን ቀስትን አደረገ። ለደህንነቴ መታመኛና መታመኛዬን ሰጠከኝ። ቀኝህንም ትረዳኛለች፣ ትምህርትንም ለዘላለም ታጠናለች። ተገሥጾህንም ታስተምረኛለች። አረማመዴ በበታቼ አሳለፍህ፣ እግሮቼንም አልተሸራተቱም። ጠላቶቼ አሳድዳቸዋለሁ፣ ይዛቸዋለሁ፣ እስካጠፋቸውም ድረስን አልመለስም። አስጨናቂዎቹን መቆምም አይችሉም፣ ከእግርም በታችን ይወድቃሉ። ለሰልፍንም ኃይልን ታስታጥቀኛለህ። በላዬ የቆሙትን ሁሉ በበታቼ ታስገዛቸዋለህ። የጠላቶቼ ጀርባ ሰጠከኝ፣ የሚጣሉኝም አጠፋቸዋለሁ። ጮኹ፣ የሚረዳቸው አልነበረም። ወደ እግዚአብሔር ጮኹ፣ አልሰማቸውም። እንደ ትቢያ በንፋስም ፊትን እፈጫቸዋለሁ፣ እንደ አደባባይ ጭቃ እረግጣቸዋለሁ። ከሕዝብን ክርክር ታድነኛለህ፣ የአሕዛብም ሥራ አድርገህ ትሾማለህ። የማላቀው ሕዝብም ይገዛኛል። በጆሮ ሰምተው ተገዙልኝ፣ የባዕድ ልጆችን ደለደሉኝ። የባዕድ ልጆችን አረጁ፣ በመንገዳቸው ተሰናከሉ። እግዚአብሔር ሕያው ነው፣ አምላክ ብሩክ ነው። የመድኃኒቴ አምላክ ከፍ ከፍ ይበል። በቀሌንም የሚመልስልኝ አምላክ አሕዛብን በበታቼ ያስገዛልኝ። ከጠላቶቼ የምታደገኝ እርሱ ነው። በእኔ ላይ ከቆሙ ከፍ ከፍ ታደርገኛለህ፣ ከግፈኛ ሰው ታድነኛለህ። አቤቱ ስለዚህ በአሕዛብ ዘንድን አመሰግንሃለሁ፣ ስምህንም ዘምራለሁ። የንጉሥ መድኃኒት ታላቅ ያደርጋል፣ ቸርነቱ ለቀባው ለዳዊትና ለዘሩ
ለዘላለም ይሰጣል። መዝሙር 18 ሰማያትን የእግዚአብሔር ክብር ይናገራሉ፣ የሰማይ ጠፈር የእጆቹን ሥራ ያወራሉ። ቀን ለቀን ነገሩን ታወጣለች፣ ሌሊትንም ሌሊት እውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸው አይሰማም። ድምፃቸው ምድር ሁሉ ቃላቸውንም እስከ ዓለም ዳርቻ ወጣ። በእነርሱ ውስጥን የፀሐይንም ድንኳን አደረገ። እርሱንም እንደ ሙሽራ ከእንፍኙ ይወጣል፣ እንደ አርበኛ በመንገዱ ለመሮጥ ደስ ይለዋል። አወጣጡ ከሰማያትም ዳርቻ ነው፣ ዙሪያይቱንም እስከ ዳርቻቸው ነው። ከትኩሳቱም የሚሰውር የለም። የእግዚአብሔር ቃል ፍጹም ነው፣ ነፍሱ ይመስላል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጥበባንን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልቡንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይኑንም ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነትን በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል። ከማርና ከማር ወለላ ይጣፍጣል። ባሪያህን ደግሞ ይጠብቀዋል፣ በመጠበቁም እጅግን ይጠቅማል። ስህተትን ማን ያስተውላል? ከተሰወረ ኃጢአትን አነጻኸኝ። የድፍረትን ኃጢአት እንዳይገዛኝ ባሪያህን ጠብቅ። የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ። አቤቱ ረዳቴ መድኃኒቴ፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። ምዕራፍ 19 በመከራ ቀን እግዚአብሔር ይስማህ፣ የያዕቆብ አምላክ ስም ያቁምህ። ከመቅደሱ ረድኤትን ይላክልህ፣ ከጽዮን ያጠናህ። ቁርባኑ ሁሉ ያስብህ፣ የሚያቃጥል መሥዋዕትን ያለመልምልህ። እንደ ልብህን ይስጥህ፣ ፈቃድህንም ሁሉ ይፈጽምልህ። በማዳንን ደስ ይለናል፣ በአምላካችን ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባው እንዳለው ዛሬ አወቅሁኝ። ከሰማይ መቅደሱን ይመልስለታል፣ በቀኙ ብርታትን ማዳኑ። እነዚያ በሰረገላ እነዚያንም በፈረስን ይታመናሉ። እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰናክለው ወደቁ፣ እኛ ግን ተነሳን፣ ጸንተንም ቆምን። አቤቱ ንጉሥ እንደሆነ በጠራኸን ቀን ሰማን። መዝሙር ምዕራፍ 20 አቤቱ በኃይልህን ንጉሥ ደስ ይለዋል፣ በማዳንህን እጅግ ሐሴት ያደርጋል። የልቡን ፈቃድን ሰጠከው፣ የከንፈሩንም ልመና አልከለከልከውም። በበጎ በረከትን ደርሰህለታልና ከክብር ዕንቁ የሆነ ዘውድን በራሱ ላይ አኖርህ። ሕይወትን ለመነ ሰጠከው፣ ለረዥም ዘመን ለዘላለሙ። በማዳንህን ክብሩ ታላቅ ነው። ክብርህና ምስጋናን ጨመርህለት፣ የዘላለም በረከትን ሰጥተኸዋልና። በፊትህንም ደስ ታሰኘዋለህ። ንጉሥ በእግዚአብሔር ተማምነዋልና በልዑል ምሕረትን አይናወጥም። እጅህንም ጠላቶችንም ሁሉ ታገኛቸዋለች፣ ቀኝህንም የሚጠሉ ሁሉ ታገኛቸው። በቁጣህንም ጊዜ እንደ እሳት እቶን አደረካቸው። እግዚአብሔር በቁጣው
ያጠፋቸዋል። እሳትን ትበላቸዋለች። ፍሬዎችንም ከምድር ዘራቸውንም ከሰው ልጆችን ታጠፋለህ። ከፊትህን ባንተ ላይ ዘርግተዋል። የማይቻላቸውንም ምክር አሰቡ። ወደ ኋላቸው ትመልሳቸዋለህ። ፍላጻንም በፊታቸው ላይ ታዘጋጃለህ። አቤቱ በኃይልህንም ከፍ ከፍ በል። ጽናትንም እናመሰግናለን እንዘምርልማለን።